ሰላም ናችሁ? ዛሬ ያለነው ስላሴ ቤተክርስቲያን ነው። አሌክዛንድሪያ ስሜ ብሩ አለም ይባላል። ተናለ ስምሽን ነገራችሁ ይዲ እና ከሱ ጋር ሆነን ዛሬ ዘንባባ መስራት ትንሽ ላስተምረው ነው። ቺያ አይደለም ግን ትንሽ ምችለው ነው። ኢትዮጵያ ሰራ ነበር እንጀምር። ሶ መጀመሪያ ዩ ዱ ላይክ ዲስ አዩ ዩ ዱ ላይክ ዲስ ለን የኛው እንደዚህ ታጥፈዋለሽ። አዩ ከዚህ እኩል እስከሚሆን ማለት ነው እንደዚህ አዩ እኩል እስከሚሆን እኩል አዩ እኩል አድርገው ትንሽ ቀንሰ ይሄን ቀንሰ አዩ እዚህ ጋር ያ ዘን የኛውን ታጥፈዋለ ከዚህ እኩል እስከሚሆን አዩ እኩል እስከሚሆን አሪፍ ነው። ከዛ ይሄን እንደዚህ እችን ታመጣለህ። እዛ እንደሱ ካረከ በኋላ እችን ትይዛታለህ። እንደዚህ ያዘ። አዎ እንደሱ ለጎተት እንዲመች ማለት ነው። ከዛ ይሄኛው ትጎትተዋል። ጥብቅ ታደርገዋል። ሁሉንም ያንንም ጥብቅ ይህንንም ጥብቅ። ከዛ በኋላ ዩኖ ዋስ ደ ኔክስት ዋን እችን እችን ታመጣና እንዴት ከታል አዩ እችን ምስ ታደርጋለህ። ከዛ ታመጣና ጣትን ትለካለህ። የትኛው ጣት ላይ ነው የምትፈልገው? እኮ ለካው እንደዚህ አድርገህ እየሳብከው ተስበውና ለማስገባት እንዳይጠብ ምናምን ማለት ነው። እንዴት አደርገዋል? አሁን ልክ ሆና ልክ ነው ወይስ ሰፍቷል? አውጣዋለሁ። ከዛ ጥፍር ካለክ በጥፍር ይህንን ትከፍለዋለህ። እኩል ማለት ነው። እዚህ ጋር አየሁ እኩል እንታረጋል። አየሁ እኩል እኩል መሀል ላይ ማለት ነው። ጫን ብሎ ልክፈልል እዛ እችን እንዴት አረጊና ይዘዋል። ግን እንዳይሰፋ አስተካክሉ። ለማንኛውም ፍቃ ከዛ እሱ እንዴት ያደርጋል? ይሄንን እኩል ይኸው እንዴት ይዘውና እንዲህ እኩል እስከ ላይ ታደርገዋለህ። ከዛ አሪፍ ነው። እስከ ላይ ችግር የለውም። ሁሉ አብሮ ስለሚሰራ ሁሉም ነው። ያኛው ከዛ እቺን አመጣና እዚህ ውስጥ አስገባለሁ። አዩ እንደዚህ እሱን አምጥተህ እዚህ ውስጥ የከፈልከው ላይ ማለት ነው። ምንም ብለህ ለማሳለፍ አንድ ይሄን ከሰራ በኋላ እስኪ ኦ ማን ሶሪ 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 አለፈልህ። የኔ ራሱ እንዲህ ብሎኛል። አይዱስ አይዱስ ያ ሁሉ የኔ አሮ ነው። ቴክ ሚ ፎር ኤቨር ቱ ዱ ኦኬ አይ ሶ ዱ ላይክ ዲስ በደንብ አጥብቀው ጥግ ጋር ግን ከዛ ካሁን በኋላ ሁሉ ስሰራ እያጠበቅ ነው። እሺ በደንብ ፐርፌክት ሆኖ ወደ ላይ እንዲወጣ። ከዛ እችን ታመጣለህ። በዛ ሳይድ ያለ ያ ከዛ እችን ታደርጋለህ። እሱንም ልክ እንደዛው እዛውን በደንብ ሁሉንም አጥብቀው። ሁሉንም ያንንም ይህንንም ያንንም አጠበቅኳ። አሁን መስቀል ሆና አዩ እችን ታጥፋለሁ። እሷን በደንብ አጥብቅ። አሁን ጥንክር እያረክ እያረክ መሄድ ነው። ከዛችንም እንደዚህ ጥንክር ላይን እያረክ ወደታች ያዝ እያረከው። ከዛ ያን ከዛ ደግሞ እቺ አያት እሷንም እንደዚህ እጥፍ እነሱ እያያዝከ አሁን በዚህ እሱ እንደዚህ ጥብቅ አድርገህ ትይዘና እቺን ትይዛታል። በዚህ ውስጥ አስገባለ ማለት ነው። በዛኛው አሮ ግራኝ ነ እነሱ እንደኔ እሱ አድርገን አሁን ዱ ዘ ሴም ቲንግ ሁሉንም አድርገዋል። ሁሉንም ፐርፌክት
እንዲየገፋ ማለት ነው። ከዛ ሁሉ ዘ ሴም ቲንግ በዚህ ሳይድ ብቻ ደግሞ እንታጥፋለን። ከዛችን ታጥፋለን። ከዛችን ታጥፋለን። አሪፍ ታይም አሳልፈናል። አሁን ደግሞ ዘንባባ መስራት ተሰራ ዘንባባ ተሰራ ማለት ነው። ብዙ ሰዎች ስራልኝ አሉ። አንድ አምስት ሰዎች ምናምን እና በቃ 10 የኔ ቁጭ ብዬ ከምሰራ ሲሰሩ ላሳያቸው ብዬ ነው። እሺ እና ያለው ነገሬ ነው። እንኳን አደረሳችሁ ብለናል። ይመቻችሁ። ብሮ አለም ትላለ ሰብስክራይብ ማዩቱ ማመን ታንክ ዩ ብያለሁ። ሲያልቅ ደግሞ እንትኑን እንቀርጽና እናስገባዋለን። ሲያልቅ ዝም ብለን አዛ ከምናደርጋችሁ ብለን ነው። ይመቻችሁ። እናመሰግናለን። እና ጨርሰነዋል። አሳያት ካሜራው ጋር እና አስተዋይሽ ለመጀመሪያ ጋር ፐርፌክት ነው የሰራው። እና የራሳችንን ቀለበት አድርገን ማለት ነው ፈታ እያልን እንውላለን። ማሞ ቴንክ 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 ትላለ። ይመቻችሁ።